بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الكريم، صلوات الله ربي وسلامه عليه وعلى آله وصحبه أجمعين. وبعد، ودي تكبراتشو عندهم يا توددتشو هاني تيوب بيت سبوتش بمولو، سلام الله عليكم ورحمة الله تعالى وبركاته. እንዴት ናችሁ? ሰላም ናችሁ ወይ? ያ ረህማን ሰላም በእናንተ ላይ ይስፈን፣ በያላችሁበት አላህ ይጠብቅልኝ። ኢንሻአላሁ ተዓላ ዛሬ እንደተለመደ ደግሞ ለኛ ያስተምረናል የሚለውን ይዤላችሁ ቀርብ ያለው። በተለይ እኛ ሴቶች አላህ ሱብሃነሁ ወተዓላ መልካም ልስቶች፣ መልካም ሴት፣ ውብ የሆነችዋ ቤቷን ጠባቂ በአላህ ስብሓነሁ ወተዓላ ዘንድ የተመሰከረላት መልካም እንስትን አላህ ያድርግልን። እንደዚህ አይነት ሴት ለመሆን ደግሞ ሁላችንም ግዴታ መማርም አለብን። ያንን ለማግኘት ደግሞ ስንማር እውቀት ሲኖረንና እውቀትን ስንገነዘበው ነው መልካም እንስት፣ መልካም ሚስት መሆን የምንችለው፣ መልካም እናት፣ ጥሩ አርአያ የምትሆን እናት መሆን የምንችለው እኛ እውቀት ሲኖረን ነው። እናማ ዛሬ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥያቄ ተጠይቀው የመለሱት አለና ይሄንን አብረን የምናይ እንሆናለን ይሆናል። እስኪ እኛ ስኬተኞችንን ከዚህ ከተጠቀሱት እንስቶች መካከል አለን ወይ? ከራሴ ጭምር አላህ ያዘነለት እንጂ እኔ እንጃ። አላህ ሱብሃነሁ ወተዓላ ይወፍቀን። ቪዲዮን ስታዩ ደግሞ የመጀመሪያችሁ ከሆነ ሰብስክራይብ በማድረግ እንዲሁም ላይክ ሼር በማድረግ ደግሞ ቤተሰብ ይሁኑ፣ እንማር አብረን ማለት ነው። ወደ ትምህርታችን እንመለስ። ዛሬ ይዤላችሁ የመጣሁት መልካም ሴት የቷ ናት፣ መልካም ሴት የቷ ናት፣ በላጯ እንስትስ ማን ናት? ጥያቄ ምልክት። የአላህ መልእክተኛ ሰለዋቱላሂ ረቢ ወሰላሙሁ አለይ መልካም ሴት ማናት፣ በላጭ እንስት ማናት ተብለው ተጠየቁ። የአላህ መልእክተኛ ሰለላሁ አለይሂ ወሰለም እንዲህ አሉ፣ ያቺ የተመለከታት ጊዜ የምታስደስተው፣ ያዘዛት ጊዜም እሺ የምትለው፣ በራሷም ሆኖ በገንዘቡ በሚጠላው ነገር የማትቃር ነው ብለዋል። አልባኒ በሶሒህ አልነሳኢይ ደግሞ 3232 ላይ 31 ላይ ሶሒህ ብለውታል። ነቢዩ ሰለላሁ አለይሂ ወሰለም የመልካምና በላጭ የሆነችው እንስትን ሶስት ባህሪዎችን በአንድ ላይ ሰበሰቡ። እርሷም ወደ እርሷ የተመለከታት ጊዜ በዲኖ በጸባያዋና በስራዋ በዟሂሯ ላይም የምታስደስተው፣ ከእሷ በራቀ ጊዜ ክብሩን ትጠብቃለች፣ የእሷ ክብሯንም ትጠብቃለች፣ ገንዘቡንም ትጠብቀለታለች። ያዘዛት ጊዜ በወንጀል እስካላዘዛት ድረስም ትታዘዘዋለች። ነቢዩ ሰለላሁ አለይሂ ወሰለም እንዲህ ብለዋል፣ አንዳችሁ አመስጋኝ ቀልብ፣ አወዳሽ አስተዋሽ ምላስ በአሄራዋ ጉዳይ ላይ የምታግዘው የሆነችን አማኝ ሚስት ይያዝ ብለዋል። ምክራቸው ነው። አላህ መልካም እንስት ያድርገን። በሶሒሁል ጀሚዕ አልባኒ ሶሒህ ብሎታል። እኛስ እንዴት ነን? አላህ ሁላችንም ከዚህ ከተጠቀሱት እንስቶች መካከል እንሁን። እስኪ ያገባንም ደግሞ ባሎቻችን ላይ እንዴት ነን? ያላገባን ደግሞ ምናክል ዝግጁ ሁነናል? ለዚህ ለትዳራችን ምናክል መጽዋት ለመክፈል ዝግጁ ሁነናል? ምናክልስ ስለ ትዳር ተምረናል? ምናክል እናውቃለን? ምናክል ኮርስ ወስደናል? ብቻ ዞር ብለው ትዳርን መግባት ነው ወይስ ትዳር ከኛ የሚፈልገው ነገር እኛ ከትዳራችን የምንፈልገው ነገር አወቅንበት? ሁላችንም ራሳችን እንፈትሽ።
የማለዳ ስንቅ የማለዳ ስንቅ የአደም ልጅ ሆይ የትላንት ትላንት ምንም አልነበረህም። ምንም ሳትይዝ ራቆትህን ነው ይህችን ዓለም የተቀላቀልከው። ይሁንና ትላንት ያጣኸው ዛሬ አገኝተሃል። ዛሬ ያጣኸው ነገ ታገኘዋለህ። ሁሉንም ደግሞ የነገ ነገ ታጠዋለህ። ባጭሩ አንድ ቀን ሁሉንም ትተህ ትሞታለህ። አዎ ባጭሩም አንድ ቀን ሁሉንም ትተህ ትሞታለህ። ከምትክ በኋላ ከሞትክ በኋላ ከሞትክ ከስልሳ ቀን በኋላ መላ ሰውነትህ ይለወጥና አንተ ማለት አጥንት ብቻ ትሆናለህ። ታዲያ ለምን ይሁን? ታዲያ ለምን ይሁን ይሄ ሁሉ ትዕቢት? አዎ ለምን ይሁን ይሄ ሁሉ ትዕቢት? ለምን ይሁን ይሄ ሁሉ ራስ ወዳድነት? ለምን ይሁን ይሄ ሁሉ ክርክር፣ ጭቅጭቅና ንትርክ? ለምን ይሁን ይሄ ሁሉ ቅናት? ለምንስ ይሁን ይሄ ሁሉ ጥላቻ? እኮ ለምን ይሁን ሁሉ የክፋት ስራ? ሁሉ የከፋ ስራ ጥለህ ለምትሄደው ዓለም ጥለህ ለምትሄደው ዓለም እስኪ ለሞት ደቂቃ እንደቀረው ሰው እንኑር። እስኪ ለሞት ደቂቃ እንደቀረው ሰው እንኑር። ድሃ ሀብታም እያልክ ሳትዳላ፣ የተማረ ያልተማረ እያልክ ሳትለይ፣ መልከ መልካም መልከ ጥፉ ሳትል፣ ባለስልጣን ተራ ሰው ብለህ ሳታማርጥ፣ እኩል ተመለከት። ሰዎች ዘንድ በሚኖራቸው ደረጃ ሳይሆን አላህ ዘንድ ሊኖረው የሚችል ደረጃ አታውቅምና አስተንትን። አንድ ቀን የሁላችንም ፍጻሜ እንደ ስፍራ መቃብር ነውና አንድ ስፍራ መቃብር ነውና በሰዎች ደስታ ደስ ይበልህ። ራስህንም በዚህ ምድር ብቻ አትላክ። ራስህንም በዚህች ምድር ብቻ አትላከው። ከዚህ ዓለም መጨረሻ ያለው ህይወት አስብና ጊዜ ሳያልቅ ወደ አላህ ተጠጋ። አላህ ሁላችንም ያግራልን፣ መጨረሻችንም ያሳምርልን። ውድ የተከበራችሁ እንዲሁም የተወደዳችሁ ሀኒቲው ቤተሰቦች ዛሬ ይዤላችሁ የቀረብኩ የነበረ ይሄንን ነበር። ኢንሻአላሁ ተዓላ እንደምትጠቀሙት ባለሙሉ ተስፋ ነኝ። ቪዲዮን ከወደዳችሁት ላይክ እና ሼር በማድረግ ተባበሩን። ኢንሻአላሁ ተዓላ እንጠቀምበት። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ፊ አማኒላህ።